የእሱ መታሰቢያ ዝግጅት ላይ የተገኛችሁት ወይም የተገኘ ነው ይሄ ከሆነ በእኔ ጊዜ 10 ከመጣችሁ ከወዲሁ ላመስግናችሁ። እሺ ይቅርታ አድርጌላለሁ። እሺ ችግር የለም። ሳልሞት ልትረሱኝ ነው ወይ? ሰለሞን አለሙን ያህል እጅግ በጣም በጣም መልካም ሰው እና በጣም ምርጥ የጥበብ ሰው ፕላስ ብዙዎቻችሁ ኖቲስ ብታደርጉት ትችላላችሁ፣ ፈላስፋ የእሱ መታሰቢያ ዝግጅት ላይ የተገኛችሁት ወይም የተገኘ ነው ይሄ ከሆነ በእኔ ጊዜ 10 ከመጣችሁ ከወዲሁ ላመስግናችሁ። እሺ የመጡትን መውቀስ አያስፈልግም፣ ግን ተመስገን። ለእናንተም ለመወደው ሰለሞን አለሙ ፌቨር ማድረገው ነገር አጭር ነገር ነው። ተናገረ የሚወርደው አስተማሪ መንግስቱ ለማ በ1980 ሲሞቱ ግጥም ጽፌ ነበረ እና ለጋዜጣ ቱዘሲ የሚል የፑሽኪንን ኮት አድርጌ ነበር። ወደ ባህሩ እናሳቸው ከሞቱብኝ በኋላ እኔም ወደ ባህሩ እላለሁ ብዬ ነበረ የዘጋሁት እና በዚህ ጥቂት ዓመታት ውስጥ ብዙ ወደ ባህሩ ሆነብን እኮ እና ብዙ ተጎዳ። ጥቂት ያለፉትን 2-3 ዓመታት ብታዋቸው እጅግ በጣም ምርጥ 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 ሰዎቻችን አለፉብን። አንዱ ይሄኔ ጓደኛዬ ወንድሜ ተማሪ ጭምር ሰለሞን አለሙ። ስለ ሰለሞን አለሙ ሰዎች ይናገሩ ቢባል አብዛኛው ነገር በእርግጠኝነት መነግራችሁ ሆኗል። በጣም ደግነቱን፣ በጣም መልካም ሰውነቱን፣ በጣም ጨዋታው፣ አዋቂና አንደበተ ርቱዕነቱን፣ ከፍተኛ የፈጠራ ክህሎት ያለው ሰው መሆኑን ኮመን ብዙዎቻችን የምንናገረው። ለብቻችን ለእያንዳንዳችን ምን የተለየ ነገር አድርጓል? እሱን እስቲ እናስብ። እኔ አንድ ልንገራችሁ። በህይወት ዘመኔ በሰርግ ያገባሁት አንዴ ነው። የመጀመሪያ ባለቤቴ ከሞተች በኋላ ሁለተኛዋን በሰርግ አገባሁና ብዙ ወዳጅ አለኝ፣ በጣም ብዙ ቤተሰብ አለኝ፣ ዘመድ አክስት አጎት ሁሉ ነገር አለ። መልስ የጠራኝ አንድ ሰው ሰለሞን አለ። እቤቱ እናቱ እና እንዲህ አይነት ለእያንዳንዳችን ፍጹም ብቸኛ የሆነ የተለየ ነገር የማድረግ ብቃት ያለው የማውቀው አንድ ሰው ሰለሞን አለ። ሌላ ለመማር ለማወቅ የሚያደርገው ጥረት ዲስከሽን። እኔ ታሪክ ማውራት ወዳለሁ፣ ሰለሞን ታሪክ መስማት እጅግ በጣም ይወዳል እና ብዙ ጊዜ የሚወቅሰኝ ስለማይጠግበው፣ በተለይ የኢትዮጵያን ጥንታዊ ታሪክ መስማት ስለማይጠግብ ሰለሞን ኃይሉ ይለኛል፣ ሰማይ ላይ አስቀምጠኝ አትሄድ አውራ ማለቱ እግዚአብሔር ነፍሱ ማጽደ ገነት ያኑርልን። አመሰግናለሁ። ሳቴን በፊት የምትለንን ክፈተውና ወይም የምትለውን ብትለን በእውነት የዳንኤል ትጋት በጣም በጣም አስደናቂ ነው። አስደናቂ ፍቅር ነው ያየንበትና ስለ እውነት ዋው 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 ክብር ነው። ይገባል፣ ይገባል፣ ይገባል። ታላቅ ሰው ነው፣ እናከብራለን። ታላቅ ሰው ነው፣ የፍቅር ሰው ነው። ምትለን እስኪ የመጨረሻ ቃል በለን። ለማየ መጽሐፎቹን ታመጣልኛል አሌክስ? እኔ እርግጥ ነው ስለ ሰለሞን ከሁላችሁ በላይ ላላቅ እችላለሁ፣ ግን ጓደኝነት ማለት ለእኔ ትርጉሙ ያህል
ሰለሞን የሁለት የልብ ጓደኛ ተብሏል። ብዙ ነገር ጓደኝነት የሚያደረጉት ባልንጀራ ከገሊላ ተውላለን። ባልንጀራ ማለት ምን እንደሆነ ገና ገባኛል። ባልንጀርነት ሌላ ምንም የጨመርኩት ነገር የለም። እግዚአብሔር ይስጥልኝ። ይህንንም ስለሰጡ ሰለሞን ቅድም ተብሏል። ቁጣ ይችላል፣ ያለቅሳል እኮ ሰራዊት ሲባል ያለቅሳል ሰለሞን። አዜብ ሲባል ያለቅሳል ሰለሞን። ምንም ቢባል ከዛ በላይ ውስጡ የለም። አንዳንድ ጊዜ ሰው መልአክ አይደለም የምንጠብቀው እኮ ሰው ነው። ተጎድቷል፣ በብዙ ነገር ተጎድቷል። ግን አንድም ቀን ለእኔ ክፉ ሲያወራ ሰምቼ አላውቅም። በቃ ዝም ነው የሚለው። አጋጥሟቸዋል። ዮናስ በኃይሉ ቤቱ ሄደን ተሰብስበን ሲጎዳ ዝም ነው። አራት ሰዓት ብንቆም ሰለሞን አይናገር፣ ዝም ነው። ቀልደኛ ነው። የደወለ መጫወት ይፈልጋል። በጣም የሚገርም ነው። እና አንድ እንትን ላይ አንብቤ ነበርና አያቱ ሰለሞን አንተ ለሰው እንጂ ለራስህ ሳቅ የለህም ያሉት እውነት ነው። ኢትዮጵያን በሙሉ አስቋል። ሁላችንንም ልባችን ባስታወስን ቁጥር እንድንስቅ አድርጎናል። ማንኛውም እንትሩ ላይ ያለ ሰለሞን ግን ሳቅ አልነበረው። ግን ጓደኛዬ ነው፣ ባልንጀራዬ ነው። እንጣላለን፣ እንታረቃለን፣ እንሄዳለን፣ እንመጣለን፣ እንወርዳለን። በዚህ ጊዜ ጥየው ከሄድኩ እኔ ምን ሰው ነኝ? አይፈልግም። ግን ሰለሞን አንድ ቀንም ለምኖኝ አያውቅም። እንሄድ ፍቅሩ ብቻ ነው የሚወስደኝ፣ ፍቅሩ ብቻ ነው የሚጠራኝ። ሰለሞን የተለየ ሰው ነው። እንግዲህ እግዚአብሔር ያውቃል። አንዳንድ ጊዜ ደግሞ ሰለሞን ካልጻፈ መኖር አይችልም። መጽሐፍ ሲያቀተው ምን ሲለው ምን ያህል ውስጡ ተጎድቶ እንደነበረ ነው የማውቅ። እጁ መጽሐፍ ሲያቀተው አይምሮ መቼም የሰለሞን መቼም አይደክም እና ያንን ባግዘው ኑሮ ጥሩ ነው። ግን ብዙ ስራዎች አሉት። አይሞትም ሰለሞን። ስራዎቹ በየተራ እኔ በህይወት እስካለው ድረስ ቅድም እንዳለው እኔም የሚሄድበት ቀን አላውቀው። እስካለው ድረስ ግን ሰለሞን ስራዎቹ ስሙን ይዘው ይወጣል። ይህን አድርጓል። አንዳንዴ የእሱን ልፋት የእሱን ድካም ለእኔ ክብር ሆነ ማለት ነው። የእግዚአብሔር ነገር ብዙ ነው፣ ተአምር ነው። ስራው ስላችሁ ስራ እንዳይመስላችሁ፣ ድንቅ ስራዎች አሉት። አለምንም ማንን እኔ ለምንለት ነበር እየዞ እባካችሁ እባካችሁ እያልኩ ለምንለት ነበር። አይፈልግም ስራ አንድም ቀን ሳይመረቀቅ፣ አንድም ቀን ሳይለምን፣ አንድም ቀን እጅ ሳይነሳለት። ይሄ ትልቅ ክብር ነው። እኔም የእሱ ጓደኛ በመሆኔ ትልቅ ክብር ይሰማኛል። እዚህም ቆሜ ስለ ሰሞኑ መናገርም ትልቅ ክብር ነው ለእኔ። አመሰግናለሁ።